ሰላም ሰላም ውድ የባሳቱ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም ሁሉ መልካም እኔ ያለው እግዚአብሔር ይመስገን። ዛሬ እንግዲህ አዲስ መረጃ ይዤላችሁ መጥቻለሁ። በኦንላይን እንዴት አርገን ብር መስራት እንደምንችል ነው። ይህ መረጃ እንግዲህ በተለያዩ ዓለም ሀገራት እንዲሁም ደግሞ በኢትዮጵያም ይሁን በሳውዲ አረቢያ ያላችሁ እንዲሁም ደግሞ በካናዳ በአሜሪካም እንዲሁ በተለያየ ሀገር ያላችሁ ሰዎች ሁሉ ይህንን መረጃ መጠቀም ይህንን ኦንላይን ብር ሜኪንግን መጠቀም ትችላላችሁ ማለት ነው። እሺ እንግዲህ ለመጀመሪያ ጊዜ ወደ ቻናሌ የመጣችሁ ካላችሁ ዩቲዩብ ሰርች ቦታ ላይ ዋትስአፕ ቲዩብ ብትሉ የኔ ፎቶ ይመጣ ፎቶን በመንካት ቪዲዮስ ብላችሁ ያለፈ ቪዲዮዎችን ማየት ትችላላችሁ። ስለ ዩቲዩብ የሰሯቸው ግሮም ታደርጉባችሁ ምክንያት ዘዴዎች እንዳለ ስለሆነ እንግዲህ ያው ሰብስክራይብ ታደርጉኛላችሁ። ከጎን ያለችዋን የደውላ ምልክት በመንካት ኦል ታደርጋላችሁ። ሁል ጊዜ ቪዲዮ ሲሰራ ወደ እናንተ ይደርሳል ማለት ነው። እሺ እንግዲህ የዌብሳይቱም ስም ፒኮ ወርከርስ ይባላል። እንግዲህ በሞባይል መጠቀም ትችላላችሁ እንዲሁም በኮምፒውተር መጠቀም ትችላላችሁ። ይህን ነገር ከዛምሮ የምታደርጉት ይህ ዌብሳይት ምንድን የሚያደርግልን ቪዲዮዎች አሉ እንዲሁም ደግሞ በዚህ ዌብሳይት ላይ ቪዲዮዎች አሉ። የእነሱን ቪዲዮዎች በምናይ ጊዜ ለእኛ ሳንቲም ይታሰብልናል ማለት ነው። እንዲሁም ደግሞ ሶፍትዌሮችም አሉ አፕሊኬሽኖችም አሉ። ሶፍትዌሮቹ በምንጭን ጊዜ እንደዛ ሳንቲም ይታሰባል። አፕሊኬሽኖችንም በምንጭን ጊዜ ይታሰባ ኮሜንት በምንጽፍበት የተለያዩ ነገሮች እንድናደርግ እዚህ ዌብሳይት ላይ ያደርግልናል። በምናደርግባቸው ነገሮች ሁሉ ሳንቲም ይሰጠናል ማለት ነው። እንግዲህ ይሄ የሚሰራ ነው ማለት ነው። እንግዲህ ይሄ ዩቱብ ለተመልካቾች እንዲሁም ደግሞ ለዩቱበሮችም ይሄ ጠቃሚ ነው ማለት ነው። እንግዲህ ወደዚህ ዌብሳይት ለመግባት ምን ማድረግ አለብን? ሳይን አፕ የምትላለች እዚች ጋር ሳይን አፕ የምትለዋን እንነካታለን። ልክ ፌስቡክም ጂሜልም የተለያዩ አካውንት ስንከፍት ሳይን አፕ እንደምናደርገው ወደዚህ አካውንት ስንገባ መጀመሪያ ሳይን አፕ አድርገን ነው ማለት ነው። እሺ ተመልካቾቼ እንግዲህ እንደምታዩት ያው ሳይን አፕ የሚለውን ከፍቻለሁ። የተለያዩ ቼክ ቦክሶችን አምጥቶልኛል። እዚህ ጋር ፉል ኔም የሚለው ላይ ትክክለኛ ስማችሁን የአባታችሁን የራሳችሁን ስምና የአባታችሁን ስም እዚህ ጋር ታስገባላችሁ። እዚህ ጋር ደግሞ ኢሜይላችሁን ታስገባላችሁ ማለት ነው። ትክክለኛ ኢሜይላችሁን እንዲሁም ደግሞ ፓስወርድ ትፈጥሩለታላችሁ። ሌተሮችን ፊደሎችን ማለት ነው እንግሊዝኛ ፊደሎች ታስገቡና ቁጥሮችንም ያው ደብለቅ ታደርጉታላችሁ። ይህ ዌብሳይት እንግዲህ ቁጥሮችን ስደባልቁ ነው እንትን የሚለው የሚቀበለው ማለት ነው። ኒክኔምም እንደዛው የስማችሁ ታስገቡና ከስማችሁ ፊት ለፊት ወይ የተወሰኑ ቁጥሮችን ምናምን ታስገቡለታላችሁ። ከዛን ካውንትሪ የሚለውን እዚች ጋር አንዴ ትነኳታላችሁ። ኢትዮጵያ ከሆናችሁ ኢትትሩና ኢትስትሩ ኢትዮጵያ ያመጣላችኋል። እንዲሁም ደግሞ የተለያየ ሀገር ያላችሁ ደግሞ ያው ያላችሁበትን ሀገር እዚህ ጋር ሰርች አድርጋችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር ልክ ይህን ሁሉ ከሞላችሁ በኋላ እችኛ ቲክ ታደርጓታላችሁ። ባይ ሳይኒንግ አፕ የምትሏን ከዛ ሳይን አፕ ትላላችሁ። እንግዲህ እዚህ ጋር ልነግራችሁ የምፈልገው ነገር ምንድን ነው፣ ሳይን አፕ ይህንን አካውንት ስትከፍቱ እንዲሁም ደግሞ ሎጊን ስታደርጉ ቪፒኤን መጠቀም የለባችሁ። ቪፒኤን ከተጠቀማችሁ እንደሚያደርጉት የዚህ የቻናሉ አድሚኖች ቻናሉ ላይ ያሉት ምን ያደርጉባቸዋል፣ የእናንተ ቪፒኤን መጠቀማችሁን ያውቁ እና ከዛን ቻናሉን ብሎክ ያደርጉባቸዋል። ክሎዝ ያደርጉታል። በቃ መጠቀማችሁን ብርን ብሰሩ ሜክ አድርጋችሁ ከሆነ ምሮ የሚያደርጉት ያንን የሰራችሁበትን ከነ ቻናሉ ይዘጉታል። ብሩን ማውጣታችሁ ማለት ነው። እሺ እንግዲህ እኔ ከዚህ በፊት ቻናሉን ስለከፈትኩኝ ሶሪ አካውንቱን ስለከፈትኩኝ አሁን እኔ ወደ ራሴ አካውንት ሄዳለሁ ማለት ነው። እሺ እንግዲህ ይሄንን ይመስላል አካውንቱ ስትከፍቱ። በነገራችን ላይ አካውንቱን ከመክፈታችሁ በፊት እዚህ ጋር ልንገራችሁና ልክ ይሄኛው ሳይን አፕ እንዳደረጋችሁት በኢሜይላችሁ ምን ይላክላችኋል? ቬሪፊኬሽን ኮድ ሊንክ ይላክላችኋል። ሊንክ ከዛ እችኛዋ ክሊክ ዚስ ሊንክ የምትለውን አያችኋት? እችኛዋ አክቲቬሽን ሊንክ ናት። ልክ እችኛዋ ሊንክ ስትነኳት አካውንታችሁ ሙሉ ለሙሉ አክቲቬትድ ይሆናል ማለት ነው። እሺ አሁን እኔ ወደ ራሴ እገባለሁኝ። ይሄው እንግዲህ ሎጊን ስትሉ ይህንን ይመስላል ኢንተርፌሱ ማለት ነው። ወደ ታችም ዝቅ ብዬ ላሳያችሁ። እነዚህ ይመስላሉ። እዚህ ጋር በዶላር ናቸው። አሁን ይህንን ላብራራላችሁ ምን እንደሆነ። ልክ ወደዚህ ቻናል ስትገቡ ምንድን ነው ቦነስ አለ 0.50 አያችሁ። 0.500 ነው የሚለው ግን እዚህ ጋር 0.50 ብሎ ነው ከዜሮ በኋላ ስለምን ከአምስት በኋላ ከዚህ በኋላ ያሉት ስለማይቆጠር 50 ብሎ ነው ያስቀምጥ እና እዚህ ጋር ፋይንድ ጆብ የሚል አለ። እዚህ ጋር ደግሞ ካታጎሪ አለ። እዚህ ጋር ደግሞ ሎኬሽን አለ። እዚህ ጋር ሎኬሽኖች አሉ።
ኬት ቦታም ምታገኙበት ማለት ነው። ሻው ለምሳሌ አንድ ባንድ ላብራራላችሁ እዚህ ጋር find job የሚለው እዚህ ጋር ካታጎሪ የምትለዋን እንነካታለን። እሺ እንግዲህ እዚህ ጋር sign up የሚላል sign up ይህ sign up ማለት ምንድነው? አሁን ለምሳሌ እዚህ ላይ ያሉ ሰዎች አሁን ኢንኮይን sign up የሚላል ይሄ ሰውዬ ይሄ አንድ ግለሰብ ነውና ይሄንን ለቀቀው ከዛን እዚህ sign up ስታረጉት ይሄንን እንድትነኩት ይሄንን ስትከፍቱት ምን ታር sign up ስታረጉለት የሚሰጣችኋል 0.10 ዶላር ወደ እናንተ ይልክላችኋል ማለት ወደዚህ አካውንት ይልክላችኋል እዚህ ጋር ይጨመርላችኋል ማለት ነው 0.10 ዶላር ይልክላችኋል ልክ እንደዛ ሁሉ እዚህ ጋር sign up ስትሉ sign up የሚደረጉ ብዙ አይነቶችን ያመጣላችኋል እሺ እንደገና ደግሞ በቃ የተለያየ ሰርች ክሊክ የሚደረጉ አሉ አሁን እኔ ለእናንተ ላሳያችሁ የፈለኩት ምንድነው ለዩቲዩበር የሆናችሁ እንዲሁም ደግሞ የዩቲዩብ ተመልካች የሆናችሁ በዩቲዩብ ቻናል ሳይኖራችሁ ራሱ ብር የምታገኙበት አንዱ ወይ ይሄ ነው ማለት ነው ያው ዩቲዩብ ምትለዋን እንነካታለን ከዛ እዚህ ጋር አፕላይ እንለዋለን አፕላይ በምንለው ጊዜ ሳንቲም ያመጣል አሁን ለምሳሌ አያችሁት እዚህ ጋር ይሄ ሰውዬ ምንድነው የሚያደርገው ወደዚህ ስንገባ ወደዚህ ዩቲዩብ የሚለው ይሄን ስከፍተው ምን ይሰጠኛል 0.07 ዶላር ይሰጠኛል ማለት አሁን ለምሳሌ እስቲ እንግባና ምን እንደሆነ እንየው ከፈትኩት ልክ ስከፍተው እዚህ ጋር ማሟላት የሚጠበቅብኝ ነገሮች ያሳየኛል እዚህ ጋር የኤምፕሎየር የሰውዬው ስም ሳሚሎ ይላል 99 ይላል እንግዲህ የራሱ ስም የሰጠው ነው እንግዲህ የአይዲው እና ማለሱ የራሱ የሰውየው ዲቴል ነው የዛ የሰውየው ማለት ነው ከዛን ከሰራተኞች ምን ይጠበቃል ማለት ከኛ ማለት እኛ አሁን ሰራተኞች ነን ሰራተኛ ስራ ፈላጊዎች እንደማለት ነው እዚህ ጋር ከኛ ምን ይጠበቀው ምንድነው ዩቲዩብ ላይ ትሄዳላችሁ አለ እዚህ ጋር go to youtube and type in search box get ይህንን ቁጥር አስገቡ ከዛን ባክስ አለ ከዛም በኋላ እዚህ ጋር ሚለንን እንዳለ እኛን ተገብራለ ማለት ነው ከዛም በኋላ አሁን ለምሳሌ ምንድነው የሚለው watch the full video you can run the background ይላል ቪዲዮ ሙሉን ኢዩሊ ነው የሚለው ሙሉን ኢዩሊ ግን አሁን ለምሳሌ ድምጹን አጥፍታችሁ ወይም ትችላላችሁ ድምጹን አጥፍታችሁ ከዛም በኋላ በማይነስ በዲስክቶፕ በኮምፒውተር የምትጠቀሙ ከሆነ የዚህን ሰውዬ ቪዲዮ ከፍታችሁ በማይነስ ታረጉና እናንተ የራሳችሁን ስራ ትሰራሉ ልክ ቪዲዮ እንዳለቀ ግን ምን ታረጋላችሁ ስክሪን ሹት ታረጋላችሁ ለምሳሌ ዩቲዩበሮች እንዴት ነው ሰብስክራይብ አድርገን ሰብስክራይብ ላድርግ እንደምትባባሉት እንደዛ ልክ የዚህን ሰውዬ ቪዲዮ እንደጨረሳችሁ ስክሪን ሹት ታነሱትና ማለት ነው ስክሪን ሹት አንስታችሁ ለዛ ሰውዬ ትልኩለታላችሁ ማለት ነው እሺ እንዴት ነው ስክሪን ሹት የምንልከው ምናምን ካላችሁ ይኸው እዚህ ጋር ሰውዬው እንዳለው go to youtube አለ and ደግሞ type in search box ይሄንን ጻፉልኝ አለ ወይም ደግሞ ይሄንን ሊንክ ኮፒ እናረጋውና እዚህ ጋር youtube ላይ ፔስት እናረጋዋለን ማለት ነው እዚህ ጋር አንዱ ይሄኛው ሰውዬ ብዙም አላብራራው ምንድነው እዚህ ጋር የዚህ ሰውዬ ቪዲዮ ካየንለት በኋላ ስክሪን ሹት እናረጋው እንዴት ነው እዚህ ጋር አይታችኋል choose file ይላል አሁን ሳይት እዚህ ጋር ያስቀመጥ ነው ስክሪን ሹት ያረግነው ካለ እዚህ ጋር ቹዝ ፋይል ላይ እንገባለን ቹዝ ፋይል ላይ ካረግን በኋላ ስክሪን ሹት ያረግነው ካለ እዚህ ውስጥ እንመርጥና ኦፕን ብለን ለዛ ሰው እንልከለታለን ከዛ እዚህ ጋር ይገባል ማለት ነው ከዛ እዚህ ጋር ደግሞ ታይፕ የምታረጉት ለዛ ሰው ደግሞ መጻፍ የምትፈልጉት ነገር ካለ የፈለጋችሁት ነገር ትጽፉለታላችሁ ማለት ነው ከዛ ለዛ ሰው ይሄድ እዚህ ጋር አሁን ሰብሚት ፕሩፍ ትሉታላችሁ ገብቷችኋል ሰብሚት ፕሩፍ ትሉታላችሁ ከዛ እሱ ጋር ይደርሳል እሱ ደግሞ እንግዲህ እንደታየለት እንዳልታየለት ያረጋግጥና ከዛም በኋላ ይሄንን ሳንቲም ይለቀላችኋል ማለት ነው። እንደዚህ አርጋችሁ እንግዲህ ትክክለኛ መንገድ አርጋችሁ ሰውየው ሳንቲሙን ባይልክላችሁ ምን ታረጋላችሁ? ሪፖርት ዚስ ጆብ ስታረጉ የዚህ ዌብሳይት አድሚኖች ምን ያረጋሉ? ነገሩን ይገመግሙታል ማለት ነው። በእኛና በሱ መካከል ያለው ነገር ሪያሊቲውን ያውና ከዛም በኋላ ምን ያረጋሉ? እንግዲህ ውሳኔ ይሰጣሉ ማለት ነው። ወይ ከሱ ላይ ባላንስ ካለ ወደኛ ያረጋሉ ወይ ደግሞ እሱ ላይ ማስጠንቀቂያ ምናምን ይሰጣል ለኛ ደግሞ ያው ትክክለኛ መረጃ ሳንቲም ይሰጥናል ማለት ነው እሺ አሁን ለምሳሌ እንደገና ፋይንድ ጆብ ብለው ሙሉ ላብራራላችሁ ለማለት ያክል ነው
እንዴ ደግሞ ብሩ እንዴት እንደምታወጡ ሁሉ ላሳያችሁ ነው እሺ አሁን ለምሳሌ ቀደም ባሳያችሁ YouTube ላይ ገብተን ሳንቲሞ በነግራችን ላይ ትንሽ ታንሳለች ከYouTube ላይ መውጣት እንችላለን ግን YouTube ማየት አይጠበቅብንም ልክ እነዚህ አሉ ለምሳሌ 0.14 ከፍ ከፍ የሚሉ ሳንቲሞች አሉ ወደ ላይ ወደዚህ መሄድ እንችላለን ሬጅስተር አያችሁ ይሄንን ሶፍትዌር ሶፍትዌር ነው ዳውንሎድ ታደርጋላችሁ ሬጅስተር ስታደርጉ 0.15 ይሰጣችኋል ልክ እንደዚሁ ደግሞ ዩቲዩብ ላይ ገብታችሁ ደግሞ ላይክ እና ሼር ስታደርጉ 0.07 እቺ እንደው ይወረደ ነው ለምዶን አላቀ ዩቲዩብ ላይ ያወርዳል ግራመር ለሚለው ደግሞ እንደዛው ሳይን አፕ ብቻ ታደርጉና ምን ታደርጋላችሁ 0.08 ታገኛላችሁ እሺ አሁን እነዚህ በጣም ትንሽ ትንሽዬ ናቸው እሺ ይሄንን ሳንቲም ከፍ ያለ ደግሞ ለማግኘት ምን እናደርጋለን ወደ ላይ እንሂድና እዚህ ጋር ፔመንት እንላለን ፔመንት እንትናን አንዴ እናካታለን አሁን እዚህ ጋር ያያያችሁ አሉት 0.02 እዚህ ጋር በ0.0 በጣም በትንሽ ነው ይሄኛው ነው ወደዚህ እንወስደዋለን ወደ 55 እስቲ እናርገው ወደ 55 ወሰርኩት ከዛ አፕ ላይ አልኩት አሁን ከፍ ከፍ ያሉ ሳንቲሞችን ያመጣልኛል ማለት ነው ታያችሁ 0.55 ዶላር እንደገና ደግሞ ይሄው 1 ዶላር ራሱ አለ ያ 1 ዶላሮች ምናምን አለ እንግዲህ እነዚህ ምንድነው ሶፍትዌሮቹን ዳውንሎድ በማድረግ አሎክ በማድረግ ምናምን እና ብዙ እኔ ሶፍትዌሮቹን እና ዳውንሎድ በማድረግ ባታረጉ ጥሩ ነው ምክንያቱም አንዳንድ ቫይረሶች ክራኮች ኪሎጋሮች ምናምን ነገር ሊኖሩ ስለሚችሉ አካውንታችሁንም ሃክ ሊያደርጉ ይችላሉ የተለያዩ መረጃዎችን ሊወስዱባችሁ ይችላሉ ምናልባት እነዚህ ዩዘሮች ማለት ናቸው ኦነሮቹ የዚህ ሶፍትዌር ኦነሮች ግን እናንተ በዩቲዩብ በማየት እንደዚህ ምናምን ነገር ወይም ደግሞ አካውንቱን ሳይን አፕ በማድረግ ዝም ብላችሁ አካውንት ሳይን አፕ የሆነ ትርፍ ኢሜይል ካላችሁ በዛ ሳይን አፕ እያደረጋችሁ እናንተ እዚህ ጋር ባላንሳችሁ ታጠራቅማላችሁ ማለት ነው እንዲሁም ደግሞ እዚህ ጋር ሎኬሽን የሚላለ ሎኬሽኑ በመክፈት ከአፍሪካ ከተለያዩ ሀገራቶች አሉ እነሱን ቲክቲክ ታደረጉና አፕ ላይ ስታደረጉት የእነሱ የሁሉም ሀገራት እነዚህ የመረጣችሁበት ሀገር ሁሉ የነሱ የለቀቁትን ያመጣላችኋል ማለት ነው የነሱ መጠቀም ትችላላችሁ ማለት ነው ኦኬ እሺ እንግዲህ እንደምታዩት ይሄን ሁሉ አሳይቻችኋለሁ ፌስቡክ ላይ ስትገቡ እስቲ ፌስቡክን እንየው የፌስቡክን እንደውም አላየሁትም ነበረ እስቲ ፌስቡክን እንግባ ፌስቡክ ላይ ምን እንዳለ እናያለን ኦ እስቲ እኛ ክሊን እና ቀደም አሁን ለምሳሌ ሳንቲም እንዴት ጨምራችሁ ምናምን ካረጋችሁ በኋላ ኖርማል ወደ በፊት ወደ ቀደም ወደ ማድረግ ክሊን ነው ታረጉ ክሊን ስታረጉት ይመለሳል ማለት ነው እሺ እስቲ ደግሞ አፕ ላይ ኦኬ በፌስቡክ ላውን የለም እንግዲህ ሁሌ የለም አይደለም አሁን ላይ ኦንላይን ያለውን ነገር ነው የሚያሳያችሁ ኢንስታግራም ላይ ሲነግባ የለም ይላል እንግዲህ አሁን ላይ ያለውን ነው የሚያሳየን እያልኳችሁ ነው እንግዲህ እንግዲህ የተጻፉ የተለያዩ ነገሮች እስቲ አዘር እንበለው ኦኬ አዘር ላይ አምጥቶልኛል ያ ቴሌግራም ቡት አለ አይደለም ቴሌግራም ልንገባና ጆይን ስናደርገው 0.05 እንደዚህ ምናምን ነገር ያመጣልናል ማለት ነው እንግዲህ በዚህ ቪዲዮ ቀጣይ ፓርት እንሰራላችሁ የምትፈልጉ ሰዎች ካላችሁ ኮሜንት ላይ አስቀምጡልኝ እሺ አሁን እንዴት ነው ብሩን ማውጣት የምችለው ለምላላችሁኝ እዚህ ጋር እንደምታዩት ዋሌት የሚላለ ዋሌት የምትለውን እንነካታለን እሷን እንነካታለን ማለት ነው እሺ ተመልካቾች እንግዲህ እንደምታዩት ዋሌት እንግዲህ ዋሌት ላይ ነን ያለነው ዋሌት ስከፍቱ ምንድን ነው የሚያደርገው የተለያዩ አካውንቶች አሉ ለምሳሌ ስክሪድ የሚባል አለ ትራንስፈር የአካውንት ካላችሁ በዚህ ማውጣት ትችላላችሁ ማለት ነው እንዲሁም ደግሞ በክሬዲት ማውጣት ትችላላችሁ ክሬዲት ካርድ ካላችሁ በዛ ማውጣት ትችላላችሁ ግን ኢትዮጵያ ሀገር ያው እንግዲህ የኢትዮጵያ ቪዛ አይሰራም ማለት ነው እሺ አሁን ይህን ብር በምንድን ነው የምናወጣው በፔፓል አለ በፔፓል ላይ ስንገባ ያው አይታችሁታል 10 ዶላር ከ10 ዶላር ጀምሮ ማውጣት ትችላላችሁ እስከ 100 ዶላር ድረስ ማውጣት ትችላላችሁ በፔፓል ማለት ነው እሺ ሌላውስ ደግሞ ዲፖዚት ምናምን አለ እዚህ ጋር በክሪፕቶ ነው ዲፖዚት ማድረግ ትችላላችሁ እዚህ ጋር ዊዝድሮው የሚላለን ዊዝድሮው ላይ እንግዲህ ዩ መስት ሃቭ ኦቨር አይተቻል እዚህ ጋር ከአምስት ዶላር በላይ ሊኖራችሁ ይችላል ዊዛው ቦነስ ማለት ነው ከቦነሱ ውጪ አምስት ዶላር ሊኖራችሁ ይችላል ከዛም በኋላ ዊዝድሮው ማድረግ ትችላላችሁ ማለት ነው እንዲሁም ደግሞ ትራንዛክሽን የሚላለን ትራንዛክሽን ላይ ስገቡ አይታችሁ ቀድም ያልኳችሁ 0.500
እንግዲህ ከዜሮ በኋላ አትቆጠርም ስላልኳችሁ ነው። እዚህ ጋር አሁን 0.50 ዶላር ብሎ ነው ያስቀምጣልኝ የታችሳ። ይሄ ማለት ቦነስ ነው። ልክ ስትገቡ ይሄንን ወደዚህ ቻናል ስትገቡ 0.50 ዶላር ያስቀምጥላችኋል። አሁን ለምሳሌ ቀድም ፋይንድ ጆብ ላይ ገብታችሁ ከሰው ዩቲዩባችሁን ላይክ አድርጋችሁ እና ነገር ልክ እነሱ ሳንቲም ሲልኩላችሁ እዚህ ጋር ትራንዛክሽን ያስቀምጥላችኋል። በዚህ ቀን ሰብስክራይብ ከሆነ ሰብስክራይብ ስላ በማድረግ እንደዚህ አማውንቱን ደግሞ እንደዚህ ባላንስ ተቀምጦላል ይላል። እዚህ ጋር ሊስት አድርጋ ያስቀምጣል። ትራንዛክሽን 1 ይላል። ትራንዛክሽን 1 ማለት የዚህኛው ነው። ትራንዛክሽን 2 ካለ ደግሞ እንግዲህ ከዚህ የሰራ ፋይንድ ጆብ ላይ የሰራችሁትን እዚህ ጋር ያመጣላችኋል ማለት ነው። እንግዲህ አሪፍ ስራ ይመስለኛል። እንግዲህ ይሄኛው የዛሬው ትምህርት እንግዲህ ይሄንን ይመስላል። በቀጣይ ደግሞ ሌላ ደግሞ የኦንላይን ስራዎችን አመጣላችኋለሁ። እንግዲህ ፒኮ ወርከርስ ሚለው ላይ ትሪክ አለ። እችኛው ባላንሷን በጣም ብድግ የምናረግባት አንድ የሆነች ትሪክ አለች። እሷን ከፈለጋችሁ ኮሜንት ላይ አስቀምጡልኝ፣ እሰራላችኋለሁ። በቀጣይ ቪዲዮዎች እንዴት ሀክ ማድረግ እንደሚቻል ነው ምናገር ማሳያችሁ። ሳንቲሙን ብድግ የምናረግበትን ወይ ነው ማሳያችሁ ማለት ነው። እንግዲህ ለዛሬ ይሄ መረጃ ካሳያችሁ ይበቃል። በቀጣይ ቪዲዮ ደግሞ በሌላ ፕሮግራም እስከምንገናኝ ሰላም ለእናንተ ይሁን። ቻው።